የተለያዩ የታሪክ መዛግብት ላይ ሰፍሮ እንደሚገኝም ዓለማችን ላይ ያሉ ከ240 በላይ ሁለትና ከዛ በላይ ሀገራትን የሚያቋርጡ ዓለም አቀፍ ወንዞች በዙሪያቸው ተፈጥሮ የነበሩ አለመግባባቶች ወይንም የተጠቃሚነት ጥያቄዎች የተፈቱት ከየወንዞቹ ነባራዊ ሁኔታ በመነሳት ነው። ሁሉም የውሃ ተጠቃሚነት ጥያቄዎች እንደ የወንዞቹ ባህሪ ይፈቱ እንጂ ታዲያ ፍትሐዊና ምክንያታዊ ተጠቃሚነት ወይንም ጉልህ ጉዳት አለማድረስ የሚለው መርሆ በሁሉም ወንዞች ላይ ተነስተው የነበሩ ቅሬታዎች የተፈቱበት አስኳላ ሀሳብ ነው ማለት ይቻላል። ከአባይ ወንዝ ጋር ተያይዞም የታችኛው ተፋሰስ ሀገራት በተለይም ግብፅ ኢትዮጵያ እያቀረበች ያለውን ፍትሐዊና ምክንያታዊ ተጠቃሚነት የሚለውን ሀሳብ ላለመቀበል ሲተናነቃት ከመቆየቱ ባለፈ እኔ ያልኩት ካልሆነ በሚል የተለያዩ ተቋማትን በሮች እያንኳኳች ነው። ኢትዮጵያ ላይ የራሳቸውን ፍላጎት ለመጫን ፈለጉ፣ አልቻሉም። የማይችሉበት መንገድ እየተቃረበ መጣ። ስለዚህ ወዴት ሄዱ? አንዴ ዘመዶቻችን ናቸው ወደሚሉት ወደ አረብ ሊግ ሀገሮች ይሄዱና እነሱን ለማግባባትና በኢትዮጵያ ላይ ለማሸረብ ይሞክራሉ። አንዴ ደግሞ የዓለም መንግስታት ጋር ይሄዱና የዓለም መንግስታት ያውም የጸጥታ ምክር ቤት ኢትዮጵያ ላይ ተጽዕኖ እንዲያደርግ ይፈልጋሉ። 5 ቋሚና 10 ተለዋጭ አባል ሀገራትን የያዘው የተባበሩ መንግስታት የጸጥታው ምክር ቤት ያለ ግብሩ እንዲሰራ በግብፅ የተጠየቀው ስህተት ነው የሚሉት ዶክተር ያዕቆብ ነገሩ ከብት ባሏለበት ኩበት ለቀማ ነው ይላሉ። የዓለም መንግስታት የጸጥታ ጥበቃ መስሪያ ቤት የጸጥታን ጉዳይ ነው እንጂ የሚመለከተው ስለ ውሃ ሙሊት ያን ያክል በቀጥታ የሚያገባው ነገር የለም። ውሃ ግድቡ ይገነባል፣ ውሃ ይሞላል። ግን ያ የውሃ ሙሊት ሌላው ነገር በጸጥታ አንጻር ምን በደለ፣ ምን አደረገ የሚለው ላይ ነው የሚመጡት እነሱ። ኢትዮጵያ ግድቧን በመሙላቷ በግብፅ ላይ የሚደርስ ምንም አይነት የጸጥታ ስጋት እንደሌለ የታወቀ ነው። ካለ ደግሞ ግብፅ ይሄንን ለፍታም ጥራም ግራም ካሳየች ኢትዮጵያም ደግሞ ትከራከርበታለች። የትኛው ጸጥታ ነው የደፈረሰው? የትኛው ጉዳት ነው የደረሰብሽ? የትኛው ጥቅም ነው የጎደለብሽ? ተብሎ እኮ ትጠየቃለች። የዓለምን ሰላምና ደህንነት ማስጠበቅ ቀዳሚው ስራው የሆነው የጸጥታው ምክር ቤት የግብፅን ደብዳቤ ይዞ ኢትዮጵያን ከግንባታ አሊያም ከውሃ ሙሌት ሊያስቆማት ይችላል የሚል እምነት እንደሌላቸውም ዶክተር ያዕቆብ ገልጸዋል። የግብፅን ደብዳቤ ተቀብሎ ሌላ ሀገር ላይ አቁም የሚባል በወሎ ወይም ደግሞ ተፔ ላይ የመለጠፍ ስራ የሚሰራ አይመስለኝም። ይህን የሚያደርግ ከሆነ ጸጥታ ምክር ቤቱ ራሱ እንግዲህ ገና ብዙ የሚያከራክር የሚያጣይቅ ስራ ሰራ እንደማለት ነው። እዛ ውስጥ የሚገባም አይመስለኝም። በሩሲያ የውጭ ግንኙነት መምህር የሆኑት ፕሮፌሰር ዘነበ እንደሚሉት ከሆነ ግብፅ ወደ ጸጥታው ምክር ቤት ያመራቸው በሁለት ምክንያት ነው። ያቀረበችው በሁለት ነገር ነው። አንደኛ ሳይኮሎጂካሊ ነው። ሳይኮሎጂካሊ በኢትዮጵያ ላይ ተጽዕኖ ለማድረግ ይመስለኛል እዛ ስላቀረበች። ሁለተኛ ደግሞ ወደፊት የጦርነት ግጭት ቢነሳ ወይም ወደ ሆት ወደሚባለው ደረጃ ቢያልፍ ግንኙነቱ ይህን ቀድሜ አሳውቅ የነበረ የሚለውን ነገር ለማግኘት ይመስለኛል ወደዛ ያቀረበችው። እና ይሄ ደግሞ የመጨረሻ የሚሆን አይመስለኝም። ወደፊትም በዚህ የምትቀጥል ይመስለኛል። ግብፅ ላቀረበችው አቤቱታ የጸጥታው ምክር ቤት የሰጣት ጉዳዩን በአካባቢያቸው በውይይት ፍቱት የሚለው ምላሽ ግብፅ እንደምታስበው ግድቡ የጸጥታና የደህንነት ስጋት አለመሆኑን ማሳያ ነው ሲሉም ፕሮፌሰሩ ይናገራሉ። ግጭትም የለም፣ አደጋም የለም። ፕራክቲካሊ ኢትዮጵያ ውሃውን ስላልሞላችም እዚህ የሚያጣላ ነገር የለም። ገና ለገና ነገ በቦክስ ይመታኛል ብሎ ዛሬ ጥያቄ ማቅረብ አይነት ነገር ነው የሚመስለው። ገና ያልተከሰተ ነገር እና ከዚህ አንጻር ነው በሪጅናችሁ ፍቱ። መጀመሪያው አንዱም አላማ ለሁለት የተከፈለ ነው የዚህ ካውንስል ስራ። የመጀመሪያው ሰላም ማስጠበቅ ነው። ሁለተኛው ደግሞ ቅድሚያ ሰላም የሚጠበቅበትን መንገድ ማመቻቸት ነው። ለዚህም ነው በክልላችሁ በዙራችሁ ከጎረቤታችሁ ጋር ሂዱና እዛውኑ ፍቱ፣ እዛው ተማከሩ የሚል መልስ የተሰጠው ከዚህ አንጻር ይመስለኛል። የጸጥታው ምክር ቤት ምላሽ ግብፅን ወደኋላ የሚመልስና አንገት የሚያስደፋ ቢሆንም ግብፅ ሌላ የማዘናጊያ መንገዶችን ከመከተል ወደኋላ እንደማትልም ነው የተነገረው። ውሃው ገና መጨመር መሞላት ሲጀመር አባይ ስለሆነ ዋናው ሴንትራል ጥያቄ ይህን ነገር የምትቀጥልበት መሰለኝ። ከዛ ውጭ ደግሞ መሸነፍን ስለማትፈልግ እስከዛ ድረስ የተለያየ ምክንያቶችን ማለት ሎጂካሊ ሳየው መፈለግ አለበት። አንዱም እንደገና መመለስና ድርድር ማድረግ ነው። ሁለተኛም የተለያየ ጫናዎችን በተለያየ መንገድ የማድረጉን ሁኔታ መቀጠል ነው። ይሄ ሁሉ የሚያሳየን እንደ ሳይንቲስት እንደ ባለሙያ ሳየው
ይሄ የመሸነፍ ምክንያት ነው። አንዱ እጅ አልሰጥም ነው እንጂ አሁን ያለው የመሸነፍ ምክንያት ነው። ውሃውን የመሙላቱ ጉዳይ በ2015 የተስማሙበትና የጨረሱት ነገር ነው። የሆነ ሆኖ ግብጽ የጸጥታውን ምክር ቤት ደጅ መርገጧ የሚፈይድላት ነገር የለም የሚሉት ባለሙያዎቹ፣ ኢትዮጵያ ግን ትኩረቷን ስራ ላይ ብቻ ማድረግ አለባት ምን ያሉት። የግብጽ አካሄድ የራሴ ይፈጸምልኝ ለማለት በየደጃፉ ሄዳ የምታመለክተው ማመልከቻ የማስገባት አባዜ ነው እንጂ ጸጥታ ምክር ቤትን ይህንን አድርግልኝ ብላ ለማዘዝም ለማሰራትም አቅምም መንገድም አሰራርም ያለ አይመስለኝም። ከንቱ መንገድ ይመስለኛል። እኛ ፕሮፓጋንዳ እና ቅስቀሳ የሚፈለገውን ደረጃ ደርሰናል። ብዙ ዓለም ህዝብ እንዲያውቁ አድርገናል። ካሁን በኋላ በዲፕሎማሲ ምክንያቱም ባለሙያዎች ይህን ነገር በደንብ ተረድተዋል። በዓለም ላይ ያሉት ባለሙያዎች ጥናት አድርገዋል፣ ተመራምረዋል፣ ኢንፎርምድ ሆነዋል። እና አሁን እኛ እችን ቀነስ አድርገን ስራው ላይ ነው ትኩረት መስጠት ያለው።